ሰላም የቻናላችን ተመልካቾች ዛሬ በአለማችን 10 ታዋቂ የኦርቶዶክስ እምነት ተከታዮችን ይዘንላችሁ መተናል እስከመጨረሻው አብራችሁኑኑ ስጨርሹ ላይክ እና ሰብስክራይብ ማድረግ እንዳይረሱ 10ኛ ደረጃ ላይ የምናገኘው የሆሊውድ አክተር ጆናታን የተወለደው ከ7ኛ አድቬንቲስት ቸርች ተከታይ ቤተሰቦች ነው ግን የ9ኛ አመት ልጅ ያለ ቤተሰቦቹ ከቸርቸሩ ራሳቸውን ማግለላቸውን ተከትሎ ሎስ አንጀለስ ከተማ ውስጥ የሚኖረው ጆናታን የክርስትና ታሪኮችንና መጻሕፍት ማንበብ እንደጀመረ ይናገራል ከብዙ ምርምርና የተለያዩ የክርስትና ቅርንጫፎችን ካጠና በኋላ የኦርቶዶክስ ክርስትና ለሱ ቅርብና እውነተኛ እንደሆነ በመወሰን እምነቱን ተቀብሏል እሱም በመከተልም ጣሊያናዊቱ አባለቤቱ የኦርቶዶክስ እምነት ተቀብላ እየኖሩ ይገኛል ጃክሰን ስለ ግል ህይወቱ ባሳተመው መጽሐፍ ስለ ኦርቶዶክስ ቤተክርስቲያን ቸርች ሰፊ አተታ አስቀምጧል ከነኛ ላይ የምናገኛት ፍሬንድስ በሚለው ተወዳጅ ሲትኮም ድራማ ፊልሞች በመተወን ትታወቃለች የግሪክ ኦርቶዶክስ ቤተክርስቲያን ተከታይ ስትሆን አባቷ ጀኒስ አምሳስኪ ጄኒፈር በእምነቷ ጠንካራ እንድትሆን እንዳደረጉት ቸርች የገንዘብ ድጋፍ በማድረግ ትታወቃለች አልቤኒያዊ የዘር ሐረግ ያለው የፊልም አክተር ጄም ብሉሺ የአልቤኒያ ኦርቶዶክስ ቤተክርስቲያን ተከታይ ነው። ጄም በአሜሪካ በሚገኘው አልቤኒያ ኦርቶዶክስ ቤተክርስቲያን ተሳታፊ ሲሆን በ2009 አልቤኒያ ዜግነት ሰጥቷለች። በሰባተኛ ደረጃ የምናገኘው የ47 ዓመቱ እንግሊዛዊ የሆሊውድ አክተር ክርስቲያን ቤል ከሰርቪያዊቷ ሚስቱ ብላዚስ ከመገናኘቱን ተከትሎ 2010 ላይ የሩሲያን ኦርቶዶክስ መቀበሉ ታውቋል። ስድስተኛ ብዙ የሆሊውድ ፊልሞች ላይ ጨካኝ ገጸ ባህሪ ተላብሶ የሚጫወተው ታጋዋ በተለይ ሞርታል ኮምባትና ፕላኔት ኦፍ አፕስ በተባሉ ፊልሞች ላይ እናውቀዋለን። ታጋዋ በ2015 በሩሲያ ኦርቶዶክስ ቸርች የተጠመቀ ሲሆን ፔንቲሊሞን የሚል የክርስትና ስም ተሰጥቶታል። በወቅቱም ሩሲያ ለታጋዋ ዜግነት ሰጥታዋለች። አምስተኛ ተወዳጁ ብራዚላዊ አቀንቃኝና ስፔልትራ የተሰኘ የሙዚቃ ባንድ መስራች ካቫሌራ በ9ኛ አመቱ በቫቲካን የካቶሊክ ቤተክርስቲያን ቢጠመቅም በ2009 ኢንተርቪው ግን በካቶሊክነቱ እንደማይቀጥልና እውነታ አለ ወደሚለው ኦርቶዶክስ ክርስትና ሊያቀና እንደሚችል ተናግሮ ነበር። የካልቬራ ባለቤት ጆርጂያ የሩሲያ ቤተክርስቲያን አባል ስትሆን ቆይቶ አቀንቃኙ የኦርቶዶክስ እምነት መቀበሉን ይፋ አድርጓል። አራተኛ በ1980ዎቹ ዑቅ የነበረው ሙራይ አብርሃም ኦስካር የተሸለመ ድንቅ አክተር ሲሆን የኦርቶዶክስ ክርስቲያን እምነት ተከታይ ነው። ወላጆቹም ከሶሪያ የተሰደዱ ኦርቶዶክስ ክርስቲያን ነበሩ። ሶስተኛ ላይ የምናገኛት ሚላ በኬቭ ተወልዳ አሜሪካን ያደገች ድንቅ የሆሊውድ አክተረስ ብትሆንም በእምነቷ እጅግ የምትኮራና ሩሲያኛ አቀላጣይ ምትናገር ድንቅ ሴት ነው። እምነቷን በተመለከተም አንድ ጊዜ እኔ የሩሲያ ኦርቶዶክስ ቸርች ተከታይ ነኝ ነገር ግን የትኛውም ቸርች ገብቼ ጸሎት አድርጋለሁ ብላለች። በ2015 ልጇን ሎስ አንጀለስ ከተማ በሚገኘው የሩሲያ ኦርቶዶክስ ቤተክርስቲያን አስጠምቃለች። እኛ ላይ የምናገኘው ታዋቂውን የሆሊውድ አክተር ቶም ሃንክስ ነው። በ1998 ሁለተኛ ትዳሩን ተከትሎ ነበር ኦርቶዶክስ ክርስትናን የተቀበለው። ባለቤቱ ሪያ ዊልሰን የቡልጋሪያና ግሪክ ዝርያ ያለባት ሲሆን የግሪክ ኦርቶዶክስ ቸርች ተከታይ ነች። ቶምና ሪታ የተጋቡት ሪታ በተጠመቀችበት ቸርች ነው። ቶም ሁሉንም ልጆቹን በዚህ ቸርች ያስጠመቀ ሲሆን ሙሉ ቤተሰቦቹም ዘወትር እሁድ ሎስ አንጀለስ በሚገኘው በዚህ ቤተክርስቲያን ይታደማሉ። በዲሴምበር 2019 ግሪክ ለቶም ሃንክስ የክብር ዜግነት ሰጥታለች። በመጨረሻም አንደኛ ደረጃ ላይ የምናገኘው ጀማካዊ ዘፋኝና የሙዚቃ ጻፊ ቦብ ማርሌ እጅግ በጣም ከሚወደዱና ዘመን ከማይሽራቸው አርቲስቶች አንዱ ሲሆን ለደሃገራት እንዲሁም ለመላው ጭቁን ያለም ህዝብ ድምጽ መሆን የቻለ ድንቅ አርቲስት ነው። ከመሞቱ አንድ አመት ቀደም ብሎ በ1980 ኪንግስተን በሚገኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን የተጠመቀው ቦብ ማርሌ ብርሃነ ስላሴ በሚለው የክርስትና ስሙም ይታወቅ ነበር።